ቮልም ማለት ምን ማት በደል ማለት ምን ማት ነው ሰው ሳይበደልም ተበደልኩ ብሎ ይጨኋል ሳይበደል ተበደልኩ ብሎ በደል ማት ምን ማት ነው ወድዑ ሸይ ፊ ገይሪ መውድዒሂ አንድን ነገር ያለ ቦታው ማኖር በደል ነው በአላህ ላይ ማሻረክ በደል ነው ሽርክ ማት ምንድን ነው አላህ ብቻውን ሊመለክበት የሚገባቸው የአምልኮ አይነቶችን ለአላህ ማድረግ ፍትህ ነው ለምን አላህ መመለክ ይገባዋል መመለክ ለማይገባቸው አካሎች አምልኮን ለነሱ ስንሰጥ ዙልም ነው ለምን አምልኮ ከሚገባው አካል አንስተን ወደ ለማይገባው አካል ሰጠን ማለት ነው ሰው መመለክ የለበትም አይገባውም መላእክት መመለክ የለባቸውም አይገባቸውም ወልዮች መሻይኮች ዑለማዎች መመለክ የለባቸውም አይገባቸውም መመለክ የሚገባው ሰማይና ምድርን የፈጠረ በሰማይና ምድር ያለውን የፈጠረ በሰማይና በምድር ያለው ሁሉንም የሚያኖር የሚያስተዳድር እሱ መመለክ የሚገባበት አላህ የሚገባው እሱ መመለክ የሚገባው ስለዚህ አምልኮ ለአላህ ሲሆን ፍትህ ነው አምልኮ ከአላህ ውጭ ለሆነ አካል ሲሆን ልም ነው ነው ظልም ማለት ሌላኛው መዓናው ሁወ ዒባረቱ ን ተዓዲ አን ልሓቂ ኢለ ልባጥል ከቦታው አንስተን ወደማ ይገባ ቦታ ስንወስደው ظልም ይባላል በደል ይባላል ወህወ ሌላ የظልም ማዕና አተሰሩፍ ፊ ሚልኪ አልغይሪ ወሙጃወዘት ልሓድ በሌላ ንብረት የሌላ ንብረት መውሰድ የሌላ ንብረት ለራስ ማድረግ ያለ ፍቃዱ ያለ ሓቂ ያለ ግባብ ብሰው ንብረት መጠቀም ظልም ይባላል ያለ ፍቃዱ ያለ ሳያውቅ ሳይፈቅድ በሰው ንብረት የሰው ንብረት መጠቀም ቮልም ነው ያ ንብረት የሚባለው ነገር ትንሽ መርፌ ሊሆን ይችላል የመርፌ ክር ሊሆን ይችላል ባለቤቱ ሳይፈቅድ ሳያውቅ ለግል ጥቅማችን ማዋል ቮልም ነው አይፈቀድም አንድ ሰው አንድን ነገር የራሱ የሰው ንብረትን ያልነው ውሉ ማለት የሰውን ንብረት ለእኔ ብቻ የእኔ ብሎ የያዘውን ነገር ከሱ ወስዶ ሌላ አካል ማድረግ ነው ቮልም የሚባለው ስለዚህ የሰውን ንብረት ያለ መጠቀም ያለ መውሰድ ልም ነው በደል ነው እና ይህን ቮልም ይህን በደል እያንዳንዳችን እንጠነቀቀው ይገባል ነው ይህን ቮልም አስመልክቶ አ እንዲ ላል ቃል ላሁ ተላ ማ ሊልሚን ወላ ሸፊን ማ ሊልሚን ለበዳዮች የላቸው ምን ሐሚምን የቅርብ ወዳጅ የሚባል ነገር የለም ይቅያ ማለት ወላ ሸፊዕን አማላጅም የለም አላ እንዲታረቃቸው ከአላህ ይቅርታ የሚጠይቅላቸው ማንም የለም ይጣ አላ የሚታዘዙ የሚሰመው ማንም የለም በዳዮች ሰሚ በዳዮች የቅያ ማለት ማንም አይሰማቸውም ማንም አማላጅም ይሁንላቸው የለም ሸፊዕም የለም። የቅያ ለት አላህ ፈቃድ መላእክቶች ያማልዳሉ አንቢያዎች ያማልዳሉ ሳሊሆች ደጋጎች ያማልዳሉ በላ ፈቃድ ለበዳዎች ግን ማንም አያማልድላቸውም ይላል አላህ ስብሓን አያገኙም ወላ ሸፊዕን ዩጣ በፍልፁም ማንም መልአክ ቢመጣ ነብይ ቢመጣ ወልይ ቢመጣ የክሌን የአረቢ ቢል አላጭ ሲጀመር አላ አይፈቅድም ለአሸማጋዮች ለበዳዎች የማሸማገልን ስራ እንዲሰሩ አይፈቀድላቸው አላ ካልፈቀደም ያሸማግል ማንም የለምና ወዳጅ ዘመን ይምባል ነገር የለም መከራቸውን ያያሉ ስቃያቸውን ያያሉ ዘላለማዊ ስቃይ ነው የሚገጥማቸሁ በዳዎች አትበድሉ የሰውን ንብረት አትውሰዱ የሰውን ንብረት አታውድሙ የሰውን ክብር አትንኩ በአላህ ላይ አታጋሩ አምልኮ ለአላህ ብቻ ነው የሚገባው የአላህ መብትን የአላህ የአላ ሐቅ ነው አምልኮ ከላህ ውጪ ለፍጡራን አምልኮ የምታደርጉ ሰዎች በደ ظልም እየፈጽማቸው ነው ተው ተጠንቀቁ ይቅርባቸው